አዲሱ የቡና ባንክ ብራንድ አርማ ቀለም ከባንኩ ራይና ሴቶች ጋር የተዋደደ መሆኑን ባንኩ አስተዋወቀ። ቡና ባንክ ከዚህ ቀደም ሲጠቀመው የነበረው የመለያ ምልክት በቀላሉ ለመታወስ አስቸጋሪና ለመረዳትም ውስብስብ በመሆኑ ነው የቀየርኩት ብሏል። አክሊሉ ማሬ ዝርዝራለው። ከአንድ አመት በፊት ሲያሚዮን ከቡና ኢንተርናሽናል ባንክ ወደ ቡና ባንክ የቀየረው ባንኩ አሁን ደግሞ አገልግሎቱን ይወክላል እንዲሁም በህብረተሰቡ ዘንድ በቀላሉ ይታወሳል ያለውን አዲስ መለያ አርማና ቀለም አስተዋውቋል። ቡና ባንክ የብራንድ አርማና ቀለም የለወጠበትን ምክንያት አስመልክቶ በሰጠው መግለጫ ከባለቤቶቹ ደንበኞቹና ሰራተኞቹ በተሰበሰበው አስተያየት ከዚህ ቀደም ሲጠቀምበት የቆየው መለያ ምልክት በቀላሉ ለመታወስ አስቸጋሪና ውስብስብ በመሆኑ ለመለወጥ ስለማስ ተናግሯል። ከዚህ በፊት የነበረው የባንኩ ሎጎ በቀላሉ በሰው አምሮ ውስጥ ለማስተዋስ አስቸጋሪ እንደሆነ እና ኮምፕሌክስ እንደሆነ ውጤቶች ስላሳዩ እና ደግሞ በመርህ ደረጃ እንግዲህ አንድ አርማ የአንድ ድርጅት አርማ በቀላሉ የሚያዝና በተቻለ መጠን ለረጅም ጊዜ ሰው አምሮ ውስጥ የሚቆይ መሆን ስላለበት የማርኬቲንግና ኮሙኒኬሽን ዳይሬክተሩ አቶ አባይነ ሀብቴ መለያ አርማው የባንኩን ራዕይ ተልእኮና ሴቶች እንዲወክል ሆኖ የተዘጋጀ ሲሆን ለማንኛውም አጠቃቀም ምቹ በህብረተሰቡ ዘንድም በቀላሉ መታወስ እንዲችል ተደርጎ የተቀረጸ መሆኑን አስታውቀዋል። እንግዲህ አንድ የባንክ አርማ በተቻለ መጠን ያለውን ስትራቴጂ ሪፍሌክት ለማድረግ በሚያስችል መልኩ መቀረጽ እንዳለበት ይታወቃል። ስለዚህ በዛ አንዱ ዋና ምክንያት ካለን ስትራቴጂ ካለን ራይ ተልኮና ቫልዩስ ጋር አላይን ያረገ የብራንድ እንዲኖረን ለማድረግ ነው። አዲሱን የብራንድ አርማና ቀለም ያዘጋጀው የቤሪ ማስተዋቂያ አዲሱ መለያ ከአይን ምስል አድማስና ክብ ቅርጽ የተዋቀረ መሆኑን ያስታወቀ ሲሆን የታችኛው የአይን ቅርጽ መንቃትን ሲወክል አድማሱ የባንኩን ባለራእይነት ይገልጻል። ክብ ቅርጽ መሆኑ ደግሞ በአንድ መሰባሰብንና መረዳዳትን ይወክላል ተብሏል። አዲሱ መለያ ቀለም ደግሞ ማሩን ሬድና ኮርፖሬት ብሉ በሆኑ የቀለማት ዘሮች የተዘጋጀ ሲሆን የዓላማ ጥንካሬን፣ ጥልቅ የማገልገል ፍላጎት፣ የሥራ ተነሳሽነትን፣ ታማኝነትንና በእውቀት መስራትን ይወክላል ተብሏል። ከተመሰረተ 12 ዓመታትን የተሻገረው ቡና ባንክ ከ1.8 ሚሊዮን በላይ ደንበኞች ማፍራት የቻለ ሲሆን በዘርፉ የራሱን አሻራ ያሳረፈ እንደሚገኝ አስታውቋል።